በአምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን አንደኛ ዓመት ልዩ ስብሰባ በተካሄደበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተጓተቱ ፕሮጀክቶች አንዱ ስለሆነው የጣና በለስ ስኳር ፋብሪካ ያለበትን ሁኔታ በህዝብ ተወካዮች ምክር ቤት ተጠይቀው ማብራሪያ ሰጥተዋል። ከህዳሴው ግድብ ቀጥሎ ካሉት የስኳር ፕሮጀክቶች መካከል የጣና በለስ ስኳር ልማት ፕሮጀክት ይገኝበታል። በ13,000 ሄክታር የሸንኮራ አገዳ ልማት የእሳት ሲሳይ የሆነ ቆይቷል። ይህ ችግር ክቡር ጠቅላይ ሚኒስትር መቼ ሊፈታ ይችላል? ጣና በለስ ሲባል አንድ ነው የሚመስለው፣ ግን 14 ፋብሪካዎች በውስጡ ይዟል። ጣና በለስ እጅግ አዋጭ ከሆኑ ፋብሪካዎቻችን አንዱ ነው። ይህን አጥንተን ገብቶን ሰፋፊ እርምጃዎች ወስደናል። ለምሳሌ ኮንትራክት እንደተባለውም 2 ዓመት ባልሞላ ጊዜ ውስጥ ሰርቶ ለማስረከብ የወሰደው ሜቴክ 8 ዓመት ሰርቶ 62% ብቻ ነው ያደረሰው። ተስፋውም የሚታይ አልነበረም። በዚያ ምክንያት ካጠናን በኋላ የባለፈው መስከረም ላይ ከሜቴክ ኮንትራቱን ቆርጠን እንደተባለው ለቻይና ኩባንያ ሰጥተን በአንድ ዓመት ጊዜ ውስጥ ስራው እንዲጠናቀቅ አስፈላጊውን ፋይናንስ መድበን፣ የውጭ ምንዛሪ የተባለው ስህተት ነው፣ 23 ሚሊዮን ዶላር ለጣና በለስ ብቻ ሰጥተናል። ምንም የገንዘብ ችግር የለበትም። ስራውን የቻይና ኩባንያ እስከዚህ ዓመት መጀመሪያ ድረስ እንዲያጠናቅቅ የተሰጠው ቢሆንም 62%ቱን መስከረም አጋማሽ አካባቢ ኮንትራት የወሰደው የቻይና ኩባንያ በ8 ወር ከምናምን ገደማ ውስጥ 85% ነው ያደረሰው። ሀገሪቱ እየተፈታተናት ያለውን የስራ አጥነት ችግር ለመቅረፍ ምን እየተከናወነ እንዳለ ከምክር ቤቱ ጥያቄ የተነሳ ሲሆን በኢትዮጵያ ያለውን የስራ አጥነት ችግር ለመቅረፍ የስራ እድል ፈጠራ ኮሚሽን መቋቋሙን አስታውሰው በተያዘው ዓመትም 3 ሚሊዮን ዜጎችን ወደ ስራ ለማስገባት እየተሰራ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት። በዓለም ደረጃ ከትልቅ እስከ ትንሽ ከፍተኛ የስራ አጥነት ፈተና በገጠመበት ዓመት ከ3 ሚሊዮን ሰው በላይ ስራ እድል እንዲያገኙ ሆኗል። ይህ የሆነበት ምክንያት ከመንግስት በጀት ውጪ ተጨማሪ ስራዎች እኛ ልንሰራ በመቻላችን፣ ከፍተኛ ሀብት ለግል ሴክተር በመመደቡና የግል ሴክተሩ ወደ ስራ መግባት በመቻሉ፣ የተጀመሩ ፕሮጀክቶች እንዳይቋረጡ ከፍተኛ ክትትልም ድጋፍም በመደረጉ፣ በኮሮና ምክንያት የሚቆሙ ኢንዱስትሪዎች እንዳይቆሙ ጥረት በመደረጉ ጭምር፣ በግብርና፣ በአረንጓዴ አሻራ፣ በኢንዱስትሪ፣ በሰርቪስ ሰፊ የሰው ኃይል ተቀጥሯል። ዘንድሮም መድገም የምንፈልገው ያ ሪከርድ ነው። 3 ሚሊዮን ማለት ቀላል ነገር አይደለም። ቅርሶቻችንን ከመጠበቅና የመዳረሻ ልማቶችን ከማጠናከር፣ የህብረተሰብን ተጠቃሚነት ከማረጋገጥ ሁለንተናዊ እንቅስቃሴ ምን እንደሚመስል ማብራሪያ ቢሰጡበት። እዚህ ሀገር ያለው ሀብት፣ እዚህ ሀገር ያለው ፖቴንሻል ተነግሮ የሚያልቅ አይደለም። ይሄ የለበስኩት ልብስ የኮንታ አካባቢ ልብስ ነው። ኮይሻ ፕሮጀክት አለኝ ታውቃላችሁ። ይህን የመሰለ ልብስ የሚያመርተው ልዩ ወረዳ ማረፊያ ቦታ የለውም። ሁላችሁ ከለበሳችሁት ሱፍ በእኔ እምነት ባይበልጥ አያንስም። ሃንድ ሜድ ነው፣ በእጅ የተሰራ ነው። በጣም ጽዳት ያለው ስራ ነው። እኔ ካላከበርኩትና ካላሳየሁት ማን ያከብረዋል? እኔ ሳሳየውና ሳከብረው እና እዚያ ቦታ ቱሪዝም ስል ኮይሻ ኮይሻ ይሆናል። እኔም ማላከብረውን ባህል፣ እኔም ማላከብረውን መልክዓ ምድር፣ እኔም ማላከብረውን ህዝብ እና ሀገር ሌላ ሊያከብርልኝ አይችልም። ፖቴንሻሉ ሰፊ ነው፣ ግን አይን ይፈልጋል። የተገለጠ አይን፣ የሚያይ አይን ይፈልጋል። በእኔ እምነት ባለፈው አንስቼላችኋለሁ፣ እዛ በዳውሮ ኮንታ አካባቢ ያለው መልክዓ ምድር የእኔ ግምገማ ነው በዓለም ላይ በዚያ ደረጃ ምርጥ ቦታ መኖሩን እጠራጠራለሁ። ጎርጎራ የሚነገረው ስለ ውሃው ነው፣ ስለ ጣና ነው። ታውቁታላችሁ፣ ጎርጎራ አካባቢ በጣም በርካታ ገዳማት አሉ። እነዚያ ገዳማት የኦርቶዶክስ አባቶች ሲናገሩ ቀላል ነው ይመስለው፣ ይሄኛው 13ኛ ክፍለ ዘመን፣ ይሄኛው 12ኛ፣ ይሄኛው 14ኛ የሚባል ገዳም ነው ያለው። 400 ዓመት፣ 600 ዓመት፣ 700 ዓመት የቆየ የትኛው የዓለም ክፍል ነው እንደዚህ አይነት እድሜ ጠገብ ቦታዎች ማሳየት የሚችለው? ወንጪ እዚህ ጋር ነው። ወንጪና ደንዲ የሚባሉ 2 ሌኮች አሉ። በመካከላቸው 21 ኪሎ ሜትር ዲፍረንስ አለ።
አስቡት ደንዲና ወንጪ ላይ የመሮጫ ትራክ ሰርተን ግማሽ ማራቶን 21ን ሙሉ ማራቶን ደርሶ መልስ ብናደርግ ኢትዮጵያ ሩጫ ሀገር ናት የትኛው ዓለም ነው መጥቶ ማይሮጠው ግንባታ ቆይ ፈልግም መለስተኛ የፈጠራ ስራ ሰርተን ሀገሪቱን በከፍተኛ ደረጃ ማሳደግ ይቻላል።